ጤና ይስጥልን ተመልካቾቻችን ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ሌኒ ክፍሌ አብሬያችሁ ቆያለሁ። መልካም ቆይታ። መጽሐፍ ቅዱሳዊ ሴቶችን በሕዝባችን ሕይወት እናስርጽ በሚል መሪ ቃል የመጽሐፍ ቅዱስ ሳምንትና የቅዱሳት መጽሐፍት አውደ ርዕይ እንደሚካሄድ ተገለጸ። መምህር ማርቆስ ተበቃ እንደሚከተለው አዘጋጅቶታል። በኢትዮጵያ መጽሐፍ ቅዱስ ማህበር አዘጋጅነት የካቲት 26 ቀን 2016 ዓ.ም በስካይላይት ሆቴል ብፁዓን አበው ሊቃነ ጳጳሳት ሊቃውንተ ቤተ ክርስቲያን ጥሪ የተደረገላቸው እንግዶች በተገኙበት የአውደ ርዕዩ መከፈትን አስመልክቶ ለበርካታ የሚዲያ ተቋማት ጋዜጣዊ መግለጫ ተሰጥቷል። የሥላሴ አማኞች አብያተ ክርስቲያናት በኢትዮጵያ ውስጥ ያላቸው ግንኙነት ዳሰሳ በተመለከተ እንዲሁም ሴሚናር ይከናወናል። በዛን ሁለት ደግሞ በወጣቶች ላይ እያተኮረ ከሰዓት በኋላ ልዩ ፕሮግራም ይከናወናል። መጋቢት 21 ቀን የመጽሐፍ ቅዱስ ቀን የሚለው በይፋ ክብረ በዓል ተደርጎ እስካሁን ድረስ በኢትዮጵያ ውስጥ ስለተሰሩ የቅዱሳት መጽሐፍት ትርጉም፣ ህትመት፣ ስርጭት ምስጋና የምናቀርብበት እውቅና የምንሰጥበት ፕሮግራም ተደርጎ ፕሮግራሙ በዚህ መልኩ ይጠናቀቃል ማለት ነው። ስለዚህ ለአንድ ሳምንት የሚከናወን ፕሮግራም ይሆናል ማለት ነው። በዚህ ፕሮግራም ላይ የሚሳተፉ ተሳታፊዎች በአውደ ርዕዩ ላይ የሚሳተፉ ከሁሉም ቤተክርስቲያናት የተውጣጡ ግብዣ ተሰጥቷቸው ዝግጅት እያደረጉ ነው። ያላቸውን ቅዱሳት መጽሐፍት ይዘው ቀርበው በአውደ ርዕዩ ላይ እንዲያሳዩ መጽሐፍ ቅዱስ ማህበር እየሰራ ነው። በተጨማሪ በእነኚህ አሁን በጠቀስኳቸው ጉባኤዎች በሚከናወኑ ሴሚናሮች፣ ትምህርታዊ ፕሮግራሞች ላይ እንግዶችን በመጋበዝ ልዩ የሆነ ፕሮግራሞች ይከናወናሉ ማለት ነው። እንግዲህ የኢትዮጵያ መጽሐፍ ቅዱስ ማህበር ይህንን ኃላፊነት ለመወጣት ጥረት እያደረገ ነው። ቅድም እንዳልኳችሁ የ98 ዓመት ዕድሜ ያለው አንጋፋ ማህበር፣ ብዙ ስራዎችን እየሰራ ያለ ማህበር ነው። ምናልባት ወደፊት የበለጠ ለመስራት እንድንችልና ነገሮችን ለማነቃቃት ለማበረታታት እንድንችል ይሄ ፕሮግራም ትልቅ አስተዋጽኦ አለው ብለን እናምናለን። ምናልባት ቀኑ ሲቀርብ ደግሞ በተለያዩ በራሪ ጽሁፎችን በመበተን ስለ ፕሮግራሙ ሂደት መግለጫ እንሰጣለን። አውደ ርዕዩ ከመጋቢት 16 እስከ 21 ቀን 2016 ዓ.ም በስካይላይት ሆቴል በአባይ አዳራሽ እንደሚካሄድ በተሰጠው መግለጫ ተገልጿል። በአውደ ርዕዩ ላይ ልዩ ልዩ መጽሐፍት ለጉብኝትና ለሽያጭ እንደሚቀርብ የተገለጸ ሲሆን በዝግጅቱ ዙሪያ ግማሽ ቀን የፈጀ የውይይትና የምክክር መርሃ ግብር ተከናውኗል። በዕለቱ የተካሄደው ውይይት በሃይማኖት አባቶች ጸሎትና ትምህርት የተጀመረ ሲሆን የመጽሐፍ ቅዱስ ማህበር ጠቅላይ ጸሐፊ ሊቀ ኅሩያን ይልማ ጌታሁን ስለ ማህበሩ እንቅስቃሴና ስለሚያከናውናቸው ተግባራት ለታዳሚዎች ገለጻ አድርገዋል። የኢትዮጵያ መጽሐፍ ቅዱስ ማህበር በሥላሴ የሚያምኑ በመጽሐፍ ቅዱስ አስተምሮ የሚመሩ የሃይማኖት ተቋማት ቃለ እግዚአብሔርን ተደራሽ ለማድረግ መጽሐፍተ ቅዱሳትን ከማሳተም ጀምሮ በመተርጎምና በማሰራጨት በጋራ የሚሰሩበት ተቋም መሆኑን ጸሐፊው በገለጻቸው ጠቁመዋል። ማህበሩ ትውልዱ ከመንፈሳዊ እውቀት እንዳይደቅ፣ የንባብ ልምድ እንዲዳብር፣ የሰዎች ለሰዎች ግንኙነት መልካም እንዲሆን የሚያስችሉ ዝግጅቶችን አቅዶ ከማስተግበር አልፎ በሀገራዊ ጉዳይም ጠንካራ ተሳትፎ በማድረግ ለተቸገሩ ወገኖች በመንፈሳዊ አገልግሎት የመጽናናት ስራ እንደሚያከናውን ተነግሯል። ከየካቲት 16 እስከ 21 ቀን 2016 ዓ.ም የሚካሄደው አውደ ርዕይ የተዘጋጀው ከላይ የተጠቀሱት ተግባራትን ለማጠናከርና ህዝቡን ለማንቃት ታስቦ መሆኑንም ተጠቁሟል። አውደ ርዕዩ በተጠቀሱት ቀናትና ቦታ መጽሐፍ ቅዱስን ማንበብና መረዳት የሚፈልጉ ሁሉ በነጻ መሳተፍ እንደሚችሉ በመጠቆም ጥሪ ተላልፏል። በአውደ ርዕዩ ላይ በርካታ ዓለም አቀፍና አገር አቀፍ መጽሐፍት አሳታሚዎችና አንባቢዎች ይሳተፋሉ ተብሎ ይጠበቃል። መርሃ ግብሩን በተመለከተ የሚዲያ ተቋማት ዘገባ እንዲያከናውኑ በመፍቀድ መልካሙን የምስራች ሁሉ እንዲያደርሱ ተጋብዘዋል ብለዋል ሊቀ ኅሩያን ይልማ ጌታሁን። በማህበር ውስጥ የሚያገለግሉ ኮሚቴዎች ስለ ማህበሩ ጽሑፍ አዘገጃጀትና ትርጉም ስራ በተመለከተ ማብራሪያ ሰጥተዋል። በመጨረሻም ብፁዕ አቡነ ማርቆስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስና የሌሎች ቤተ እምነት መሪዎች በሰጡት መመሪያና መልእክት የካቲት 26 ቀን 2016 ዓ.ም በስካይላይት ሆቴል የተከናወነው የጋዜጣዊ መግለጫ መርሃ ግብር ተጠናቋል። ዛሬ ያለንበት ሁኔታ መጽሐፍ ቅዱስ ከእግዚአብሔር አፍ በሚወጣው ተብሏል። እግዚአብሔር አትግደሉ ብሏል። እና ዛሬ ምን እያደረግን ነው? ቆይ ከእግዚአብሔር አፍ የሚወጣ ማለት ምኑን ነው? አትግደሉ ብሏል። የመጀመሪያው አትግደሉ፣ ያ ደግሞ የመጣው እግዚአብሔርን አለመፍራት ነው። መቼም ከእኔ በቀር ሌላ አምላክ አታምልክ፣ ይሄ እኮ ነው። ሁሉም በየደጁ ጣዖቱን ታቅፎ ዛሬ አሁን የት ነው ያለ ኢትዮጵያ ሕዝብ? አሁን እንደው ንስሐ እንግባ፣ ይበቃናል። አዎ እንደተባለው
عندي من الله يا إيمانه تلقي النت هذا اللي مكوا كدميهون سو سو بميلونه زيارة وده مريسي متى لزي إيمانه تميل برنامج زوال متى مكوا لما دارني متى كذي أبغى لا يراسو مريجانه ميدناه يدنا ما يدناه يدنم لتدين تود الله نونجي قد ما دان الله مانتن دينه بلو إيمانه كفاف الوان متى ناون لتدين تود الله بلا ميدناهون كفل ما دان الله بن بونته قدس بيت كريستيانن باودا ريولاي ممنانو تشرم ماستوابر ينه قدسات فوند تادرك يماهبرو تقلاي صافي لقهريان يرماغيتاون اساسبوال انغدي اودا ريولاي بيت كريستيان اندتساتف غبجا تدرغوال يالواتن قدسات مصحف تيزا اندتقرب بمصحف قدس سامنت بارا كبابر لاي ممنان انديساتفو طري لمادرك زغجيت يادرغنو نا طريولاي بيت كريستيانات يهنن ملكت بماستلالف يي زغجيت بيت كريستيان زغجيت اندونه ايتوبيا مصحف قدس ماهبر مسراش كهونوت አባላት አንዱ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደመሆኑ መጠን ይሄም ፕሮግራም የራሷ ፕሮግራም ስለሆነ ይሄንን ምእመናን እንዲያቁ እንዲሳተፉ ቅስቀሳ በመናደርግበት ጊዜ ትብብር በማድረግ ባውደሪውን ላይም ደግሞ ያላትን ሀብቶች ያሏትን ህዝብ እንዲያዩ እንዲያቁ ትውልዱ እንዲያቁ ከየትኛውም አካል ቢመጣ ይሄንን የቤተክርስቲያንን ቅርስ ለሀገር እርገት ለውቀት ለትምርት ብዙ ሀብቶች አሉ እነኚህ ሀብቶች ህዝብ እንዲያቀው ይዞ በመቅረብ ሰው እንዲያዩና ቤተክርስቲያን የረከመችውና የሰራችውን ዛሬ ያለው ትውልድ እንዲያቅ የማድረግ ኃላፊነት አለባት ማለት ነው የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ መዋቅርን መጠበቅ በሚል ርዕስ የአንድ ቀን ስልጠና ማዘጋጀቱ ተገለጸ ስልጠናው በአዲስ አበባ ሀገረ ስብከት ስር ለሚገኙ የአድባራትና ገዳማት ሰባኪያን ወንጌል መሆኑን ተገልጿል መጋቢ ምስጢር ሳሉ አድማሱ ተከታትለውታል የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ችግሮችን ለመቅረፍ ክፍተቶችን ለመሙላት በበጀት አመቱ ካቀዳቸው የክንውን እቅዶች መካከል ብቃትን ለማረጋጋት በማሰብ ለሥራ ኃላፊዎችና ለሰባካያን ወንጌል ስልጠና ሲሰጥ መቆየቱ ይታወሳል። ይህንኑ ተከትሎ ከአዲስ አበባ ገዳማትና አድባራት ለተውጣጡ ከ400 በላይ ሰባካያን ወንጌል የካቲት 29 ቀን 2016 ዓመተ ምህረት ብፁዕ ቅዱስ ፓትርያርኩ ብፁዓን አበው ሊቃነ ጳጳሳት በሚገኙበት በአዲስ አበባ ሀገረ ስብከት የመሰብሰቢያ አዳራሽ የአንድ ቀን ስልጠና ለመስጠት ቅድመ ዝግጅት እያደረጉ መሆናቸውን የመምሪያው ዋና ኃላፊ መላከ ሰላም ዶክተር አባ ቃለ ጽርቅ ሙሉጌታ ገልጸዋል። የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ በዚህ በበጀት ዓመቱ በዋናነት ካቀዳቸው ቅዶች እና ትኩረት ከሰጠባቸው ዋነኛው ስልጠና ነው። ይህም የሆነበት ምክንያት ያለውን ችግሮቻችንን ለማየት ክፍተቶቻችንን ለመሙላት የብቃት ማነስ ያለባቸውን ለማብቃት የሚያስችል ከሌላው ሁሉ ስልጠና ነው ብሎ መምሪያው ስላመነበት ነው። ከዚህ የተነሳ አሁን አምስተኛ ዙር ደርሰናል በአዲስ አበባ ደረጃ ብቻ ማለት ነው። ስንጀምር ከዚህ ከዋናው መስሪያ ቤታችን ነው የጀመርነው ከዛ ለሐላፊዎች እንደገና ደግሞ ለክፍለ ከተማ ስራ አስኪያጆች የስብከተ ወንጌል መምሪያ የስብከተ ወንጌል ክፍል ሐላፊዎች እያን እስከታችም እስከ ገዳማትና አድባራት ስንሰጥ ቆይተናል። አሁን ፊታችን አርብ የምናደርገው አምስተኛ ዙር ነው። በዚህ ስልጠና እንግዲህ የምንጠብቀው ዋናው ነገር ምንድነው? ትኩረት እንዲያገኝና ከስልጠናው የሚጠበቀው ዋናው ነገር አንድ ሶስት ነገሮች አሉ። እነሱም ትልቁና ዋናው መዋቅራዊ ተሰስራችን ማጠናከር ነው። መዋቅራዊ ተሰስራችን ባለመጠናከሩ ምክንያት ብዙ ክፍተቶች ተፈጥረዋል። ከላይና ከታች ያለው አካል እንደማይገናኝ እስኪመስል ድረስ ብዙ ችግሮች ጣልቃ ገቦች ተፈጥረዋል። ዘመኑን የዋጀ የወንጌል ተደራሽነትንም ለማሳለጥ ያልተቻለበት ሁኔታም ተፈጥሯል። ለዚህ እንግዲህ መዋቅራዊ ትስስርን ማጠናከር የቤተክርስቲያኑ ዓላማ አንድ ነው። በጠቅላይ ቤተ ክህነት በሀገረ ስብከት በአጥቢያ ቤተክርስቲያንም ያለው የወንጌል ተደራሽነት የእግዚአብሔርን ቃል ለሰው ልጆች ማድረስ ነው።
ያንን ለማሳለጥ ደግሞ መናበብና አብሮ መስራት ግድ ይላል። ይሄንን መዋቅራዊ ተሰስር በሚል ለማጠናከር ነው ስልጣና ለመዋቅራዊ ተሰስርም ሆነ ለአገልግሎት ተደራሽነት በጣም ጠቃሚ መሆኑን የገለጹት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ መላከ ሰላም ዶክተር አባ ቃለ ጽድቅ ሙሉጌታ በእግዚአብሔር ቃል ዘመኑን ልንዋጅ ይገባል ብለዋል። ይህንን ክፉ ዘመን መዋጀት የምንችለው መግዛት የምንችለው መመለስ የምንችለው እኛ እሱ መጠቀሚያ ሳይሆን ለኛ መጠቀሚያ እንዲሆን ማድረግ የምንችለው በእግዚአብሔር ቃል ስለሆነ ከሁሉም በፊት ስብከተ ወንጌል ቅድሚያ የሚሰጠው መሆኑን በጣም በአጽንኦት መልእክቴን ለማስተላለፍ ፈልጋለሁ። ምክንያቱም ሌላው ነገር ሁሉ ከኋላ የሚመጣ ነው። ከሰማይ ወደ ምድር የተሰበከው ወንጌል ነው። ለዛ ለተሰበከው ወንጌል ሰራተኞችን ለመፍጠር ሲባል ብዙ ስራዎች አሉ፣ ብዙ መምሪያዎች አሉ። ነገር ግን ቅድሚያ ልሰጠው የሚገባ ህዝባችን ጆሮ መድረስ የሚገባ ወንጌል ነው። ወንጌል ሰብከን ነው ምእመናንን የምናፈራው። ወንጌል ሰብከን ነው ከምእመናን ገንዘብን የምንሰበስበው። ወንጌል ሰብከን ነው አባላቶቻችን የሚበዙት። ወንጌል ሰብከን ነው የቤተ ክርስቲያናችን ክብርና ልዕልና መጠበቅ የምንችለውና ከዚህ አንጻር እገሌን ይመለከታል እገሌን አይመለከትም የሚል የትኛው ማስተሳሰብ ሳይኖር በአንድነት እጅ ለእጅ ተያይዘን በአንድ ሐሳብ በአንድ አመለካከት ስብከተ ወንጌልን ተደራሽ እናድርግ፣ ህዝባችን እንታደግ፣ ለሀገራችን ሰላም እናምጣ እላለሁ። ለዛሬ የነበሩን ዜናዎች እነዚህ ነበሩ። ቀሪዎቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ይጠብቋቸዋል። መልካም ጊዜ።